የሳምንቱ የአርብ ቀን ድስኩራችን የሀገራት ግንባታና ወይም ህግና ደንብ የሚል ይሆናል። ምስጋና ሁሉ በተከበረው መጽሐፉ ወተዓወኑ ዐለል ቢሪ ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋን ላለው ለዓለማቱ ጌታ ለአላህ ይገባው። ትርጉሙም በበጎ ነገርና አላህን በመፍራትም ተረዳዱ፣ ግንባጢያትና ወሰንም በማለፍ አትረዳዱ ማለት ነው። ብቸኛ ከሆነው ለሱም አጋር ከሌለው አላህ በስተቀር በእውነት የሚገዙት አምላክ እንደሌለ መሰክራለሁ። እንዲሁም ነቢያችን ሰይድና መሐመድ አለይሂ ሰላቱ ወሰላም የእሱ ባሪያ እንዲሁም መልክተኛ በመሆናቸው መመሰክራለሁ። ጌታዬ ሆይ በቤተሰቦቻቸው በባልደረቦቻቸው እስከ ዕለተ ቂያማም ድረስ በመልካም ምግባር በተከተሏቸው ምእመናን እዝነትን ሰላምንና በረከትን አውርድ። ከዚህም በመቀጠል ሁሉም የዓለማት ህዝቦች ያላቸውን ኃይልና ሀብት በመጠቀም ጠንካራና የተረጋጋ ሀገር ለመገንባት ጥረት የሚያደርጉ መሆናቸው የሚያነጋግር ጉዳይ አይደለም። ይኸውም ዓላማዎቻቸውን በተሳካ ሁኔታ ለማከናወን እንዲችሉ ነው። የሀገራት ግንባታ ልምድና ሁኔታዎችንና የተደቀኑ ችግሮችን አስመልክቶ ሙሉ ግንዛቤና ጥልቅ እውቀት የሚጠይቅ ታላቅ ተግባር መሆኑ ይታወሳል። በአሁኑ ወቅት እጅግ በጣም በፍጥነት የሚራመደው በሆነው ቃል ኪዳንና በፖለቲካ እንዲሁም በኢኮኖሚ ክምችቶች የተመሰረተው ዓለማችን ከግለሰብና ከቡድኖች ህግ እንዲሁም ከሀገራት ግንባታ ህግና ደንብ መካከል ያለው ልዩነት እጅጉን ሰፊ ነው። ይህ ዘመናዊ የሀገራት ግንባታ ህግና ደንብ በዓለም አቀፍ ህጎችና ቃል ኪዳኖች የተወሰነ በመሆኑ ከወቅታዊ ተጨባጭ ለመውጣት ወይም እሱን ዘንግቶ ከእሱ ጋር በሚጻረር ህግና ደንብ ለመኖር የማይቻል መሆኑን ማንም ልበኛ ሊክደው የሚችል ጉዳይ አይደለም። ሀገር መጠለያ፣ ሀገር ደህንነት፣ ሀገር ማኔታ፣ ሀገር መረጋጋት፣ ሀገር ስርዓት፣ ሀገር ድርጅቶች ነች። እንዲሁም ሀገር የሀሳብ፣ የፖለቲካ፣ የኢኮኖሚ፣ የስርዓትና የህግ ግንባታ ነች። ያለ ህግ ስርዓት አልባነት እንጂ ምንም የሚገኝ ነገር የለም። ያለ ሀገርም እንደዚሁ። ከሀገራት ግንባታ መዋቅር ዋና ዋናዎቹ ብሔራዊ የመንግስት ድርጅቶችን ማጠናከር፣ ህግ፣ የህገ መንግስት፣ የፍትህ የበላይነትን እውን ማድረግ የሚሉት ጉዳዮች ናቸው። ይህንም እውነት ለማድረግ ግለሰቦች በመንግስት እና ህግጋት እንዲሁም ደንቦቹን ማስከበር፣ ለትራፊክ ህግና ለመሳሰሉ ተግባራት ተገዢ መሆን ይጠበቅባቸዋል። የትራፊክ ህግ የሰው ልጅ ህይወት በማጥፋት ወይም ጉዳት በማድረስ ሽብርም በመፍጠር በሚታወቀው ያለመስመር በመሄድ ፍጥነትን በመጨመርና በሌሎችም የመንገድና የሰው ልጅ መብቶችን በሚጻረሩ ነገሮች መዳፈር የለባቸውም። አላህ ስብሓነ ወተዓላ ትርጉሟ የምትከተለው በሆነችው አንቀጽ ይህን ጉዳይ አረጋግጦታል። በእጆቻችሁም ነፍሶቻችሁን ወደ ጥፋት አትጣሉ፣ በጎ ስራንም ስሩ፣ አላህ በጎ ሰሪዎችን ይወዳልና። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ በራስም ላዩም በሌላ ላይ ጉዳት ማድረስ አይፈቀድም። ስርዓትን መጠበቅና ማክበር ጠንካራና የተረጋጋ አገር ለመገንባት ጉልህ አስተዋጽኦ አለው። ማንኛውም ማህበረሰብ የግለሰቦችን ጠባይና ተግባራት የሚወስኑ የሰብአዊ መብት የሚያስከብሩና ግዴታውን እንዲወጣ የሚያደርጉ ህጎችና ደንቦች ሊኖሩት ይገባል። አንድ አገር ስርዓትን ያለማክበር፣ የህግ የበላይነትን እንዲሁም የመሳሰሉ ተግባራትን ሳያከናውንና እውን ሳያደርግ ሊረጋጋም ሆነ በፍትህ ሊኖር አይችልም። ሌላው ዋና የአገር ግንባታ መዋቅር ደግሞ ህግጋትን ማክበርና ለህግ መገዛት የሚለው ጉዳይ ነው። ህግ የሁሉም የአገር ነዋሪዎች መጠጊያ ነው። አንድ ማህበረሰብ ህግጋትን ሳያከብር የተረጋጋ ሆኖ ሊኖር ከቶ አይችልም። ማንኛውም ግለሰብ በሁሉም ማህበረሰብ አባላት የሚካተቱበት የአጠቃላይ ህዝብ ጥቅም እንዲከበር ኃላፊነቱን መወጣት ይኖርበታል። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣
ሁላችሁም ጠባቂዎች ናችሁ ስለምትጠብቁትም ነገር ተጠያቂዎች ናችሁ። ሴት በባሏ ቤት ጠባቂ ናት ስለምትጠብቀውም ነገር ተጠያቂ ናት። አገልጋይም በጌታው ገንዘብ ዙሪያ ጠባቂ ነው ስለሚጠብቀውም ነገር ተጠያቂ ነው። ኃላፊነት የሚሰማው ማህበረሰብ በውስጡ የተካተተው ግለሰብ ሁሉ ሚናውን የሚያውቅና ሌላውን የማክበር ግዴታ ያለበት መሆኑን የሚያከናውን ማህበረሰብ ነው። አሁን ባለንበት ዘመን ፍትህ እንዲስፋፋና መላ ህብረተሰቡ የደህንነት የሰላምና የመረጋጋት ፍሬን እንዲቋደስ አገርም በዓለም አቀፍ ደረጃ ተገቢ ቦታዋን ይዛ ለማየት እንዲቻል ስርዓትን ማክበር እና ለህግ መገዛት እጅጉን አስፈላጊ ነው። ሌላው የአገራት ግንባታ መዋቅር ደግሞ ኢኮኖሚን መገንባት ነው። ኢኮኖሚ ያለ ሰው አገር ሊገነባ የማይችል መሰረታዊ መዋቅር ነው። ጠንካራ ኢኮኖሚ አንድ አገር የአገር ውስጥም ሆነ የዓለም አቀፍ ግዴታውን እንዲወጣ ለህዝቡም የተከበረ ህይወት እንዲያሟላ ያስችለዋል። በአንጻሩ ደግሞ ኢኮኖሚ ሲዳከም ደህንነትና በሽታ ይስፋፋል፣ ህይወት ትወዛገባለች፣ ስነ ምግባርም ይበላሻል፣ ወንጀልም ይበዛል፣ አገርን ለመጣል ወይም መጨረሻ ወደሌለው ስርዓት እንድትገባ ለማድረግ አድፍጠው ለሚጠበቁ ጠላቶች እድሉ በጣም ሰፊ ይሆናል። መሰረታዊ የአገር መዋቅር የሌለው ሀገር በሌላ ሀገር ትካሻ የሚኖር ሲሆን ተሰሚ ቃልና ራሱን የቻለ ውሳኔ ሊኖረው ከቶ አይችልም። በመሆኑም የእስልምና እምነት ለህይወት አውታር ለሆነው ያለሱ ጉዞ ከንቱ ለሆነው ለገንዘብ ልዩ ትኩረት ይሰጣል። አንድ አገር በኢኮኖሚ ዘርፍ ጠንካራ ለማድረግ ስራን በጥራት ማከናወን፣ ምርትን ማሳደግ ይጠበቅበታል። አንድ ማህበረሰብ ወይም ድርጅት እንዲሁም ቤተሰብ ስራን በጥራት ሲያከናውን ብቻ ነው ተሃድሶን እውን ለማድረግ የሚችለው። መላ የአገር ግለሰቦች ተጠቃሚ የሚሆኑበት ኢኮኖሚ ለመገንባት ስራ ብቻ እንደማይበቃ ሊቃውንት ሲጠቁሙ፣ ይልቁንም በጥራት የታነጸ መሆን አለበት ይላሉ። ጌታችን አላህ ስብሓነ ወተዓላ ለስራ ዝግጁ እንድንሆን ለምርትም እንድንዘጋጅ እንዲህ በማለት ያዘናል፣ ወይም ትርጉሟ የምትከተለው በሆነችው አንቀጽ ያዘናል። ሶላቲቱን በተፈጸመች ጊዜ በምድር ላይ ተበተኑ፣ ከአላህም ችሮታ ፈልጉ፣ አላህን በብዙ አስታውሱ፣ ብትድኑ ይከጀላልና። እንዲሁም በሌላ አንቀጽ ትርጉሟ የሚከተለው የሆነችውን እናገኛለን። እርሱ ያ ምድር ለእናንተ የተረጋች እያደረገላችሁ ነው፣ በጋራዎቿና በመንገዶቿም ሂዱ፣ ከሲሳዩም ብሉ፣ ኋላ መመለሻውም ወደ እርሱ ብቻ ነው። ነቢያችን ሰለላሁ ዐለይሂ ወሰለም አንድ ሰው ከሚያገኘው ጸጋ እጅግ የሚወደደው በጥረቱ እና በድካሙ ያገኘው ጸጋ መሆኑን እንዲህ በማለት ገልጸዋል። አንድ ሰው መቼም ቢሆን በእጁ ከሰራው የተሻለ ምግብን ሊበላ አይችልም። ያላ ነብይ ዳውድ በእጃቸው ከሰሩት ነገር ነበር የሚመገቡት። እንዲሁም በሌላ ሐዲስ እንዲህ ብለዋል፣ እጁ ከሰራው ነገር ተመግቦ የዋለ ምሕረት ተደርጎለት ይውላል። ነብያችን ለምርት እንድንዘጋጅ ሲገፋፉን ደግሞ እንዲህ ይላሉ፣ አንድ ሰው በእጁ የሚተክላት ቀንዘል ይዞ ትንሣኤ ቀን ብትደርስ በመነሳቱ ወይም ከመነሳቱ በፊት ሊተክላት የሚችል ከሆነ ሳይተክላት አይነሳ። እንዲሁም በሌላ ሐዲስ እንዲህ ይላሉ፣ አንድም ሙስሊም ተክል ተክሎ ወይም አዝርዕት ዘርቶ ከእሱ ወፍ ወይም ሰው ወይም ደግሞ እንስሳ አይበላም ለእሱ ታላቁ አላህ ምጽዋት እያደረገለት ቢሆን እንጂ። በስራና በምርት ምድር ትለማለች፣ ሀገራትም ይገነባሉ፣ የሰው ልጅም ማንነቱንና ክብሩን ይጠብቃል። ከሀገራት ግንባታ መዋቅር ሌላው ደግሞ ስልጣኔ፣ የሃይማኖት የሀሳብና የእውቀት ግንዛቤን ማሳደግ የሚለው ነው። ግንዛቤ አለመኖር ወይም መዳከም ጠንካራና የተረጋጋ ሀገርን ለመገንባት በሚደረገው ጥረት አሉታዊ ተጽዕኖ ያሳድራል። በመሆኑም መላ የማህበረሰቡ አባላት መብትና ግዴታውን እንዲያውቅ ግንዛቤ ማስጨበጥ እጅጉን አስፈላጊ ነው። ይህን ተግባር እውን ለማድረግ
በስነ ምግባርና ተቃሚ ስልጣኔ ትምርት እንዱም ድንቁርናን በመዋጋት አማካይነት ከመላው የማህበረሰቡ አባላት ዘንድ ልዩ ጠባይና የስሜት ቅርጽ ሊኖር ይችላል ወይም ይገባል። በመሆኑም የዚህ አይነቱ ስልጣኔ የሃይማኖት ያሳብና የውቀት ግንዛቤ ለማስጨበጥ አባላቱን ለማስጨበጥ ሁሉም የመንግስት ድርጅቶች በቅንጅት መስራት ይጠበቅባቸዋል። በዚህም ህዝቡ ሀገሩን ለማጠናከር ህዝቡ ላይ ጉዳት ለማድረስ የሚንቀሳቀሱ ወገኖችን ለመቋቋም ወደ አደገኛነት ሳይሸጋገሩም እንዲሁ ለመግታት ብቃት ይኖረዋል። ይህንን ጉዳይ ታላቁ አላህ ትርጉሙ የሚከተለው በሆነው ጉዳይ አረጋግጦት እናገኛለን። እናንተ ያመናችሁ ወይ ነገረኛ አርም ቢያመጣላችሁ በስህተት ላይ ሆናችሁ ህዝቦችን እንዳትጎዱና ዘራችሁት ነገር ላይ ተሳቾች እንዳትሆኑ አረጋግጡ። ከዚህ ላይ በሌሎች መከራ መጽናት ወይንም መገጸጽና እነሱም ተመክሮ መጠቀም ይኖርብናል። ይህንን ጉዳይ ታላቁ አላህ ከተላው አባኖቹ አንቀጽ አረጋግጦት እናገኛለን። እናንተ ያመናችሁ ሆይ ጥንቃቄያችሁን ያዙ። ነብያችን አለይሂ ሰላቱ ወሰላም እንዲህ ይላሉ፣ አንድ ምእመን ከአንድ ጎዶ ሁለት ጊዜ አይነደፍም። እዚህ ላይ የሀገር ግንባታና ሀገር መጠበቅ በሁላችንም ላይ የኃላፊነት መሆኑን የአፍራሾችን እጅ የማያዝ ግዴታ ያለብን መሆኑን መዘንጋት የለብንም። ግንቡ መቼ ይጠቃለላል? አንተ ስትሰራ ሌላው የሚያፈርስ ከሆነ ብያችን አለይሂ ሰላቱ ሰላም እንዲህ አሉ፣ በዳይምን ተበዳይ ወንድምን እርዳ። አንድ ሰው የያን ጊዜ ያላ መልእክተኛ ወይ በዳይ በሚሆንበት ጊዜ ረዳዋለሁ፣ ይቅርታ ተበዳይ በሚሆንበት ጊዜ ረዳዋለሁ፣ በዳይ ሲሆን ግን እንዴት ልረዳው ይቻላል ይመስለውታል ሲል ጠየቀ። እሳቸውም ከበደል ታግደዋለ ወይንም ትከለክለዋለ፣ በዚህም መልኩ እሱን ትረዳዋለ። ማንኛውም ከብሔራዊ መስመር የሚወጣን ወይም የአገርን ጥቅም የሚጎዳን አፍራሽ ወገን እጁን መያዝ ይጠበቅብናል። አባት የልጁን ወንድም የወንድሙን ጓደኛ የጓደኛውን እጅ ሊይዝ ይገባል። በዙሪያችን ያለውን ሁሉ የምንዘነጋ አሉታዊ መሆን የለብንም። ነቢያችን አለይሂ ሰላቱ ወሰላም እንዲህ ብለዋል፣ ሰዎች መልካም ከሰሩ መልካም እንሰራለን፣ ከበደሉ ምን በድላለን የምትሉ ምን ታትሁኑ። ነገር ግን ሰዎች መልካም ሲሰሩ መልካም እንዲትሰሩ፣ ሲያስቀይሙም የማትበድሉ እንዲትሆኑ ራሳችሁን አለማምዱ። እንዲሁም በሌላ ሀዲስ እንዲህ ብለዋል፣ የአላህን ወሰኖች የሚተላለፍና የሚጠብቅ ሰው እኮ ምሳሌ ከአንድ መርከብ ወይም በአንድ መርከብ ላይ አንድ ተጣጣሉ ከፊላቸው የላይኛውን ከፊላቸው ደግሞ የታችኛውን ድርሻ እንዳገኙ ሰዎች ነው። በታችኛው ክፍል የሰፈሩት ውሃ ለማግኘት ሲፈልጉ በላይኛው ክፍል በሰፈሩት ሰዎች ላይ የማለፍ ነበረባቸው። እነሱ ሁልጊዜ እነሱን ከምናስቸግር በድርሻችን ቀዳዳ ውተን ብንጠቀምስ የሚል ሀሳብ መጣላቸው። የላይኞቹ ይህን ተግባራቸውን የታችኞቹን እንዲፈጽሙ ከተዋቸው ሁላቸውም ይጠፋሉ። እጃቸውን ከያዟቸው ወይም ከከለከሏቸው እነሱ ይድናሉ፣ ብሎም ሁላቸውም ይድናሉ። አንድ ሰው ደግ መሆን ብቻ በቂ አይደለም። የደረጃን ደንብ በመጠበቅ ከደግነት ሰዎች ደግ እንዲሆኑ ወደ መጣር መሸጋገር ይኖርበታል። ይህንን ጉዳይ ታላቁ አላህ ትርጉሙ የምትከተለው በሆነችው አንቀጽ አረጋግጦት እናገኛለን። ከውይይታችሁም በምጽዋት ወይም በበጎ ስራ ወይም ሰዎችም መከላከል በማስታረቅ ወይም ከሰዎች መካከል በማስታረቅ ከሚያዙ ሰዎች ውይይት በስተቀር ብዙ ውስጥ ደግ ነገር የለበትም። ይህንንም የተባለውን የአላህን ውደታ ለመፈለግ የሚሰራ ሰው ታላቅ ምንዳን ሰጠዋለሁ። እንዲሁም በሌላ አንቀጽ ጌታም ከተሞችን ባለቤቶቻቸው መልካም ሰሪዎች ሆነው ሳለ በመበደል የሚያጠፋቸው አልነበረም። ሰዎች ደግ እንዲሆኑ መስበክ የነቢያትና የመልእክተኞች ጎዳና ሲሆን በሱም አማካይነት አገራት ይገነባሉ፣ አንድነታቸውም ይከበራል፣ ኃይላቸውና ትስስራቸውም ይጠናከራል። ሰዎችም ንትርክ፣ ሁከትና ሽብር እንዲሁም በግድያና በማፍረስ በምድር ላይ ብልሽት በሌለበት መልኩ በሰላም ይኖራሉ።
ይንን ቃሌን ተናገርኩኝ ነው ለእናንተና አለኔም ከታላቁ አላህ ዘንድ ምህረትን ለምናለሁ ምስጋና ለዓለማቱ ጌታ ለአላህ ይገባው የአላህ ዘነትና ሰላም በነብያት እንዲሁም በመልእክተኞች መደምደሚያ በሆኑት በሰይድና መሐመድ አለይሂ ሰላቱ ወሰላም በቤተሰቦቻቸውና በመላ ባልደረቦቻቸው ላይ ይውረድ ሙስሊም ወንድሞች ሆይ ከሀገራት ግንባታና ጥበቃ መሰረቶች ሌላው ደግሞ የማህበራዊ ግንባታን እድገት ማረጋገጥ ነው። የእስልምና ሃይማኖት ከማህበረሰቡ አባላት መካከል ላለው ግንኙነትና ትስስር እንዲሁም መረዳዳትና መተዛዘን ልዩ ትኩረት ይሰጣል። በአንጻሩም በሌሎች ላይ ጉዳት ለማድረስ ያለማድረስ ግዴታ እንዳለብን ያስገነዝባል። ነቢያችን አለይሂ ሰላቱ ወሰላም እንዲህ ብለዋል፣ አንዳችሁ እምነቱ ምሉ አይሆንም ለራሱ የሚወደውን ለወንድሙ እስከሚወድ ድረስ። እንዲሁም በሌላ ሐዲስ እንዲህ ብለዋል፣ ባላ ይሁንብኝ አላመነም አሉ። ባልደረቦችም ያላ መልእክተኛው ማን ነው እሱ ሲሉ ጠየቁ። እሳቸውም ጎረቤቱ ተንኮሉ ያልዳነ ሰው አሉ። አሁንም በሌላ ሐዲስ እንዲህ ብለዋል፣ አጠግቡ ጎረቤቱ መራቡን እያወቀ ጠግቦ ያደረሰው በኔ አላመነም። ከማህበራዊ ግንባታ ገጽታዎች ጉልሁ የቤተሰብ ትስስር ነው። ቤተሰብ የማህበረሰቡ ማፈድ የሚገነባበት የመጀመሪያው ድንጋይ ነው። ቤተሰብ ታዳጊዎችን የሚንከባከብ ከመሆኑን ባሻገር አካላቸውንም ሆነ አእምሯቸውን ይገነባል። በቤተሰብ ጥላ ስር የፍቅር የረራየና የተራድኦ ስሜት ይዋሃዳሉ። በተሳሰረ ቤተሰብ እቅፍ ውስጥም የተከበረው መልካም ባህሪ ይፈጠራል፣ ፍቅርም በሰፊው ይስፋፋል። ይሁን እንጂ የቤተሰብ ሚና በዚህ ብቻ አይወሰንም። ቤተሰቦችን ልጆች ከመስመር እንዳይወጡ የመከታተል ኃላፊነት ይጠበቅበታል። ነቢያችን አለይሂ ሰላቱ ወሰላም እንዲህ ይላሉ፣ አንድም ሰው ወንጀል ለመፈጸም የሚያሳድገውን ማጥፋቱ በቂው ነው። ልጆችን በተጠማማ አስተሳሰብና ግዴታውን ያለመወጣት መስመር ለለቀቁ ሰዎች አሳልፎ ከመስጠት የበለጠ ልጆችን የማጥፋት ወንጀል የለም። ልጆች ዘወትር ስለ አገራቸው ያለባቸውን ግዴታ እንዲያውቁ እንዲሁም ሌሎችንም ጠቃሚ እሴቶችን ልናስገነዝባቸው ይገባል። የሀገር ፍቅር ለልጆች የምናወርሰው ክብር እና ታላቅ ሀብት ነው። አህመድ ሸውቂ የተሰኘው የግብጽ ገጣሚ እንዲህ ይላል፣ በሕይወት እስካለን አገርን ለመጠበቅ ዘብን ቆማለን፣ እንዲቀጥልም ለልጆቻችን እናስተላልፋለን። ግብጽ ሆይ በአንቺ እንደኖርነ ሁሉ ለአንቺም እንሞታለን። መስዋዕት የምንሆንለት ገጽታሽ ተከብሮ ይኑር። እሴቶችን፣ መልካም ምግባሮችንና ጠባዮችን ማሻሻል ሌላው የሀገር ግንባታ መዋቅር ነው። ጠቃሚ እሴቶችንና መልካም ምግባርን መሰረት ያላደረገ ሕዝብ አቋሙ በጣም ደካማ ነው። የአንድ ሙስሊም እምነት ደረጃ በመልካም ምግባር ያድጋል፣ በሱም እንደዚሁ የሚዛን ዕለት ሚዛኑ ይደፋል። ነቢያችን አለይሂ ሰላቱ ወሰላም እንዲህ ይላሉ፣ በትንሣኤ ቀን በአንድም ምእምን ሚዛኑ ከመልካም ምግባር የከበደ ነገር የለም። አላህ አስከፊ ጽያፍ ቃል ተናጋሪን ይጠላል። ነቢያችን አለይሂ ሰላቱ ወሰላም ሰዎችን በብዛት ገነት ስለሚያስገባ ነገር ተጠይቀው አላህ መፍራትና መልካም ጸባይ ነው በማለት ነበር የመለሱት። ነቢያችን የእምነት ምሉእነትና ጉድለት የሚለካው በጠባይ መሆኑንም እንዲህ በማለት ጠቁመዋል፣ ከምእምናን እምነቱ ምሉ በመልካም ጠባይ የታነጸው ቀዳሚ እና በላጫቸው ይሆናል። መልካም ጸባይ ባለቤቱን ከመጥፎ ነገሮች እንዲሁም ከአፍራሽ ከሆኑ ጽያፍ ቃል ይጠብቃል። ይህንን ጉዳይ ታላቁ አላህ እንዲህ በምትለው አንቀጽ ወይም ትርጉሟ የሚከተለው በሆነችው አንቀጽ አረጋግጦታል። የመጥፎም ቃል ምሳሌ ከምድር በላይ የተጎለሰሰች ለእርሷም ምንም መደላደል የሌላት እንደሆነች መጥፎ ዛፍ ነው። መልካም ጸባይንና ደግ ቃልን መናገርን እንዲሁ ቸረን ሰላም እንዲሁም ደህንነትና ጸጥታን ዘላቂ እንዲያደርግልን አገራችንን ህዝባችንንም ከመጥፎ ነገር እንዲጠብቅልን አላህን እንለምናለን። አሚን።